ሰላም ጤና ይስጥልን ውድ የህይወት ቲቪ ተመልካቾቻችን የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርስተ ዜና የባል ወይም ጴንቴቆስቲ ቀን መከበሩን አስመልክቶ የአርሞኒየም ና የሌሎች ቤተክርስቲያናት መሪዎች ጋዜጣዊ መግለጫ ሰጡ የመንግስት ግዢና ንብረት ባለሥልጣን የነዳጅ አጠቃቅም ብዝበዛን ለመቆጣጠር የሚረዳ ሲስተም በ13 ተቋማት ሊጀምር መሆኑን አስታወቀ ከውጭ በካሪቢያን ደሴቶች ከፍተኛ የሆነ የመሬት መንሸራተት መድረሱ ተገለጸ ከመረጃዎቹ ጋር አብሬያቸው የምቆየው እኔ ይስቅ ታዬ ከመላዊ ስቱዲዮ ባለሙያዎች ጋር በመሆን ነው አብራችሁን ቆዩ የበዓል አምሳዊን ጴንጤቆስቴ ቀን መከበሩን አስመልክቶ የአርሞኒየም ና የሌሎች ቤተክርስቲያን መሪዎች ጋዜጣዊ መግለጫ ሰጡ ባልደረባችን አማኑኤል ዴቢሶ ተጨማሪ ያለው በመግለጫው ሰኔ 30 8 ሰዓት ተኩል ጀምሮ በሌሌ ሆቴሌ ባለ 50 ቀን እንደሚካሄድ ተገልጿል በአርሞኒየም ታድሶ ቤተክርስቲያን አዘጋጅነት ላለፉት አስርት ዓመታት የባለ 50 ፕሮግራም ሲደረግ መቆየቱን እንዲሁም ወሩን ሙሉ የመንፈስ ቅዱስ ወር በማለት ልዩ መራሃ ግብር መካሄዱን የቤተ ክርስቲያኒቱ መጋቢ ሄኖክ መንግስቱ ገልጸዋል ይህ የባህል አምሳ በዓል በአንዳንድ ቤተ ክርስቲያናት እንደሚከበር ና ከዚህ ቀደም የአርሞኒን ቤተ ክርስቲያን በ2015 ዓም በስካይላይት ሆቴል ባከናወነ ጩመራ ግብር የባለ ቀን መንፈስ ቅዱስ የወረደበት ቀን እንደመሆኑ የወንጌላ አማኞች ሀገራዊ ባለ እንዲሆን እንዲሁም ካላንደር ላይ በመስፈር ሁሉም የወንጌላ ማኝ የሚያክብረው ባል እንዲሆን በመግለጽ ለዚህም አንዳንድ ስራዎች እየተሰሩ መሆኑን አስታውቀዋል በመሆኑም ይህ እስከሚሆን ድረስ ቤተክርስቲያኒቱ ሰኔ ሰላሳ ቀን ከ ሰዓት ተኩል ጀምሮ በሌሌ ሆቴል ባዘጋጀችው ፕሮግራም ላይ የወንጌላማኙ አማኙ ይህንን በዓል በአንድነት በመሰባሰብ እንዲያከብሩ ጥሪዋን አቅርባለች በአሉም በዋናነት እግዚአብሔር መንፈስ ቅዱስን ስለ ህልውና ና ስለ አብሮነቱ ወንጌላውያን በአገር አቀፍ ደረጃ ለማመስገንና ለማክበር የወንጌል ማህበረሰብ በጋር አደባባይ ወጥቶ እግዚአብሔር መንፈስ ቅዱስንም የሚያመሰግንበት በአገሪቱ የቀን መቁጠሪያ ወይም ካላንደር ላይ የሰፈረ የዝግ በዓላት እንዲኖረው የተጀምሩ እንቅስቃሴዎችን በአገር አቀፍ ደረጃ ለማጠናከርና የወንጌል ማህበረሰቡን የመንፈስ ቅዱስ ባል ባል ሀምሳን ምክንያት በማድረግ ለማያያዝና ለማስተሳሰር ያቀደ ግብር መሆኑ ተገልጿል የአርሞኒም መንፈስ አዲሱ ቤተ ዋና መጋቢ የሆኑት መጋቢ ሄኖክ መንግስቱ እንዳሉት ቤተ እውነታቸው ላለፉት አስርት አመታት በቤተእምነት ደረጃ ስታከብረ የቆየች ቢሆንም ካለፉት ሁለት አመታት ወዲህ በአሉ ሀገራዊ ይዘት እንዲኖረው መንፈስ ቅዱስ ወደዚህ ምድር የመጣበትን ዋና ምክንያት በማድረግ ወንጌላውያን በጋራ በምስጋና የሚያከብሩት ባዓል እንዲሆኑ እየሰሩ እንዳሉ ገልጸዋል መጋቢ ዘሪውን ኃይለ ሚካኤል በበኩላቸው ሌሎች ቤተ እምነቶችን ሁሉ በማንቃት ረገድ ቤተ ክርስቲያኒቱ ያደረገችውን በጎ ተጽዕኖ አመስግነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ አማኑኤል ብለን እንደዘመረን ሁሉ መንፈስ ቅዱስ በእኛ መካከል በመውረዱ እናመሰግናለን ስንል ልናመሰግን ይገባል የሚል መልእክት ያስተላልፉ ሲሆን ከዚህ በዓል የተነሳ በሀገር አቀፍ ደረጃ በብዙ ተስፋ እንደተሞሉ ገልጸዋል በጋዜጣዊ መግለጫው ላይ የተገኙት መጋቢ መራዊ ንጉሴ በሀገራችን የተለያዩ ክርስቲያናዊ በዓሎችን ደምቀው የሚከበሩ ሲሆን ባለ 50 ወይም ጴንቴኮስቴ ግን በዚህ መጠን ተከብሮ የማያውቅ ሲሆን በዛው ደረጃ እና ለክ ሊከበር የተገባ እንደሆነ በማንሳት ባሉም በአገር አቀፍ ደረጃ ማክበር ቀድሞ መንፈስ ቅዱስ በወረደ ቀን ደቀ መዛሙርት ሁሉ በአንድ ቋንቋ የእግዚአብሔርን ታላቅነት እንደተናገሩ ሁሉ በዚህም ቀን ያለ ቤተ እምነት ልዩነት በመንፈስ ቅዱስ የእግዚአብሔርን ታላቅ ነገር በአንድነት የምንናገርበት እንደሆነና አማኞች በዚያ መገኘት እንዳለባቸው ተናግረዋል ቤተ ክርስቲያኒቱ አምና በ2015 ዓ ም ይህኔ ባለ አምሳ በዓል በሀገር አቀፍ ደረጃ ብም ለወንጌላ ማኙ ማህበረሰብ በሀገሪቱ የቀን መቁጠሪያ ወይም ካላንደር ላይ ዝግ ቀን በዓል ሆኖ እንዲከበር ያቀረብ ነው ጥያቄ በጎ ተጽዕኖ ማምጣቱን የሚያመላክቱ ፍንጮች መታየታቸውን የገለጹት አገልጋይ ሚኪያስ በተለይም በሀገሪቱ የህዝብ ራሴዎች ፓርላማ ላይ ጥያቄ ሆኖ መነሳቱና ከመቼውም ጊዜ በላይ በዚህኛው ዓመት በተለያዩ የወንጌላውያን ቤተ እምነቶች በአል ለማክበር ያለው ዝግጅትና መነሳሳት ይበል የሚያሰኝ ውጤት ሆኖ አግኝተነዋል ብለዋል የቤተ ክርስቲያኒቱ መጋቢ ትግስት መሰለ በለቱ መጋቢ ሄኖክ መንግስቱ መጋቢ ታሪኩ ቴድሮስ ዘማሪ ነቃቸው ተካ ዘጻት መዘምራን ዘማሪ ሰለሞን አለሙ የሚያገለግሉ ሲሆን የኢትዮጵያ ወንጌላ ማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጅ ጀንበሩ የኢትዮጵያ ወንጌላዊያን ቤተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶን ጨምሮ ጥሩ የተደረገላቸው እንግዶች እንደሚገኙ ተገልጿዋል መረጃውን ስናጠናቅር የክርስቲያን ዜናን ክርስቲያን ቱቡን በዋቢነት ተጠቅመናል የመንግስት ግዢና ንብረት ባለስልጣን የነዳጅ አጠቃቀም ብዝበዛን ለመቆጣጠር የሚረዳ ሲስተም በ13 ተቋማት ላይ ሊጀምር መሆኑን አስታወቀ ባልደረባችን ሮማን ከሊል ተጨማሪ አላት የኢፍሊት ማኔጅመንት ሲስተም የነዳጅ አጠቃቀም ብዝበዛን ለመቆጣጠር ጊዜን ለመቆጠብ ተጠያቂነትን ና መሰል ጠቀሜታዎች ያሉት ሶፍትዌር መሆኑን የመንግስት ግዢና ንብረት ባለስልጣን አስታውቋል የባለስልጣኑ ዋና ዳይሬክተር አቶ ሀጂ ኢብሳ እንደተናገሩት ለሙከራ ትግበራ የተመረጡ ተቋማት 13 መሆናቸውና የኢፍሊት ማኔጅመንት ምንነትን ጠቀሜታን በማስቀደም ሶፍትዌር በማልማት ተግባሩን ለማከናወን ባለስልጣኑ ያነሳሳው በኢጂፒ ሲስተም የተገኘው የሚታይ ውጤትና በሀገር ሀብት ላይ የሚያበረክተው ጉልህ አስተዋጽኦ መሆኑንም ተናግረዋል ከፍተኛ ሀብትን የሚፈስበት የተሽከርካሪና መለዋወጫ አስተዳደር አሰራር ሂደትን በማዘመን የተሽከርካሪ ስምሪትን አጠቃቀምን በማሻሻል የሚባክነውን ሀብት መቆጠብና በተገቢው መንገድ ለመጠቀም የሚያስችለውን ሲስተም ከአለም ባንክ በተገኘ ድጋፍ በኢፍሊቲ ማኔጅመንት ሶፍትዌር የማልማት ስራ በባህርዳር ዳር ዩኒቨርሲቲ ተጠናቁ ለሙከራ ትግበራ ዝግጁ ሆኖ ለውይይትም ቀርቧል ሲስተሙን ያለማው ባህር ዳር ዩኒቨርሲቲ መሆኑን በማስታወስ ሙከራው በ13 ተቋማት ላይ እንደሚጀምርና ቀስ በቀስ ሁሉም የፌዴራል ተቋማት የሚያካትት እንደሆነ ና ዋና አላማውን የሀገር ሀብት ከብክነት ለመከላከል የሚረዳ ብሎም የቁጠባ ባህልን የሚያበረታታ ነውም ተብሏል መረጃውን ከመንግስት ግዢና ንብረት ባለስልጣን ማህበራዊ ድረገጽ አገኘ ነው አልሸባብ ብርጌድ ና ለቀጠናው ሀገራት ጊዜውን በላይ አስኪ መሆኑ ተገለጸ ለዝርዝሩ ዘጌ ሬዳ አለሙ አልሸባብ የምስራቅ አፍሪካ ተዋጊዎች ብርጌድን እና ለቀጠና ሀገራት ከምንጊዜውም በላይ ከፍተኛ ስጋት መደቀኑን ከአፍሪካ ህብረት ሚስጥራዊ ሰነድ መመልከትን ጠቅሶ ዘኢስት አፍሪካ ጋዜጣ አስነብቧል የውጭ ተዋጊዎች የተካተቱበት የቡድን ብርጌድ ሙሃጅሪን እንደሚሰኝ የጠቀሰው ዘገባው አብዛኞቹ ተዋጊዎች ኢትዮጵያውያን ኬንያውያን ና ታንዛናውያን እንደሆኑና የኡጋንዳ የኮንጎ የቡሪንዲና የሩዋንዳ ዜጎችም እንደሚገኙበት አመላክቷል የሙሃጅሪን ተዋጊዎች ክንፍ የሚመራውም ኬንያዊ ዜግነት ያለው የአልሸባብ ተዋጊ እንደሆነም ተገልጧል የህብረቱ ሰነድ አልሸባብ በብዙ መስኮች ከጊዜ ወደ ጊዜ እየተጠናከረ መሄዱንም ያብራራል ተብሏል መረጃውን ከኢስት አፍሪካ ጋዜጣ አገኘ ነው ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘ ናቸው መረጃዎች እናልፋለን በካሪቢያን ደሴቶች ከፍተኛ የሆነ የመሬት መንሸራት መድረሱ ተገለጸ አደገኛና ከፍተኛ አቅም ያለው አውሎ ንፋስ በካሪባ አንደ ሰኞ ለት የመሬት መንሸራተትን አስከትሏል በሰዓት 240 ኪሎ ሜትር የሚነጉዳው ንፋስ በአደገኛነቱ አራተኛ ደረጃ ላይ ከሚቀመጡ አውሎ ነፋሶች ውስጥ የሚመደብ ሲሆን የቤቶችን ጣራ ሲገነጣጥልና ዛፎችን ሲነቅል ተስተውሏል ይሄ እጅግ አደገኛና ህይወትን አደጋ ላይ የሚጥል ነው ሲልም የሀገሪቱ ብሔራዊ አውሎ ንፋስ ማከል አስታውቋል። በባርባዶ ግሬናዳ ቶባጎና ሴንት ቪንሰንት ንፋስ ማስጠንቀቂያዎች ለሰዎች ተነግረው የነበረ ሲሆን በዚህም መሰረት ብዙዎች በአሁኑ ንፋሱ ጊዜ ከቤታቸው አልወጡም ነበር በግሬናዳ አካባቢ የተከሰተውን አደጋ በተመለከተ ለባለስልጣናት በአካባቢው ካሉ ደሴቶች ሪፖርቶች ሲደርሱ ነበር በተጨማሪም በሀገሪቱ ያለ ሆስፒታል ጣሪያው በመጎዳቱ የአደጋ ጊዜ አባላት ታካሚዎችን ወደ ህንፃው የታችኛው ክፍል ማጓጓዝ ተጠብቆባቸው ነበር የሀገራቱ ባለስልጣናትም አደጋው ከዚህ የከፋ ሊሆን የሚችልበት እድል ከፍተኛ እንደሆነ ገልጸው አሁን ማድረግ የሚቻለው መጸለይ ብቻ ነው ሲሉ ተደምጠዋል መረጃውን ከሲቢኤን ኒውስ አገኘ ነው በፈረንጆቹ በ2023 ዓም ከ4000 በላይ ሰዎች ከጀርመን ካቶሊክ ቤተ ክርስቲያን በመደበኛ ዓነት መውጣታቸው ተገለጸ ባልደረባችን አማኑኤል ሌቢሶ እንደሚከተለው ተከታትሎታል መረጃውን ይዞ ብቅ ያለው የጀርመኒ ጳጳሳት ኮንፈረንስ ከቤተ ክርስቲያን የሚወጡ ሰዎች ቁጥር ከፍተኛ ቢሆንም በቀደመው ዓመት ከተመዘገበው 522821 ያነሰ ነው በማለት አስታውቋል ይህም በ 203 ከቤተ ክርስቲያኒቱ ራሳቸውን ያገለሉ ሰዎች ቁጥር ከ2022 ቀጥሎ ከፍተኛው ሆኗል ማለት ነው በጀርመን የቤተ ክርስቲያን ግብር ስርዓት መሰረት የቤተ ክርስቲያን አባል መሆን የሚያስከፍለው የገንዘብ መጠን አለው እና በህገ መንገድ ከቤተ ክርስቲያኒቱ የሚወጡ ሰዎች ይህንን ግብር አለመክፈል ይችላሉ በዚህ የግብር ስርዓት ውስጥ አነስተኛ ገቢ ያላቸው ስለሌላቸው ጥሮተኞች ተማሪዎች እና ሌሎችም ግብር መክፈል አይጠበቅባቸውም ከቤተ ክርስቲያኒቱ የሚወጡ ሰዎች ቁጥር ከፍተኛ ቢሆንም በፈረንጆቹ 203 መጨረሻ ቤተ ክርስቲያኒቱ ያላት የአባላት ቁጥር ከ20 ሚሊዮን እንደሚያልፍ የጳጳሳቱ ጉባኤ አስታውቀዋል በቀሳ ውስጡ አባላት ተፈጽመዋል የሚባሉ ድርጊቶችም ለሰዎች ከቤተ ክርስቲያኒቱ ማውጣት እንደ ምክንያትነት ተጠቅሰዋል ቤተ ክርስቲያኒቱም እየተከሰተ ያለውን ችግር ለመቅረፍ ሲኖደሳዊ መንገድ የሚል የሶስት ዓመት የታድሶ ስራ መጀመሯ ታውቋል የታድሶ ሥራውን በውጋ ጥባቂና ሊብራል በሆኑ የቤተ ክርስቲያኒቱ አባላት መካከል ያለውን ክፍፍል ለመፍታት እንደሚውል ተገልጿል ሲል ክርስቲያን ፖስትን ጠቅሶ የዘገበው ክርስቲያን ቱዴ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በቻይና ለ20 ዓመታት የእጅ ቦምብን ለመዶሻን የተጠቀሙ አዛውንት መነጋገሪያ ሆነዋል ሮማን ከሊል ተጨማሪ ኪን በሚል ስም የተጠቀሱት አዛውንት በእርሻ ስራ ላይ በነበሩበት ጊዜ ነው አናቱ ብረትና እጀታ እንጨት የሆነ መሳሪያ ያገኙት እናም መዱሻ ነው ብለው በማመን ቤት ወስደው ለመስበር የከበዳቸው ነገር እንዳለ ሲቀጠቅጡበትና ሲመቱበት ቆይተዋል እናም በባለፈው ሳምንት ነው የቀድሞ ቤታቸውን ለማፍረስ ወደ ቤታቸው ያመሩት ሰራተኞች የእጅ ቦምቡን ያስተዋሉት እኛ አዛውንት የጅ ቦምቡን እንደመዱሻ በተጠቀሙበት በማንኛውም ሰዓት ወደ ቁርጥራጭነት የመቀየ እድላቸው ከፍተኛ ነበር ነገር ግን ምንም አደጋ ሳይደርስባቸው ቆይተዋል የእጅ ቦምቡ እጀታውም ከረጅም ጊዜ አገልግሎት የተነሳ መለስለሱና አናቱን በተደጋጋሚ ጥቅም ላይ ከመዋሉ የተነሳ መበሳሳቱ ተገልጿል ቃሪያ ውቅጭበታለው ለውዝም ሰብሬበታለው እና ሚስማርን መትቼበታለው ሲሉም አዛውንቱ ተናግረዋል በቤቱ የተገኙ ሰራተኞች ጉዳዩን ለጸጥታ አካላት ካሳወቁ በኋላ የዋንግ ባሆ ፖሊስ አባላቱን ልኮ በእርግጥም የ20 አመት ድብደባ ተቋቁሞ የቆየው የእጅ ቦምብ መሆኑን አረጋግጧል እንዴት አዛውንቱ መትረፍ እንደቻሉ ለተጠየቀው ጥያቄ አንዳንዶች የልምምድ የእጅ ቦምብ ነው እንጂ እውነተኛ አይደለም በማለት መልሰውም ነበር ነገር ግን ፖሊስ የእጅ ቦምቡን አደጋ በማያደርስበት መንገድ አስወግጀዋለው ሲል ነው በእርግጥም ሊፈነዳ የሚችል እንደነበረ የተረጋገጠው ይህ ማዛውንቱ እጅግ በጣም እድለኛ አድርጓቸዋል በማህበራዊ ሚዲያ አስተያየቱን የሰጠው አንድ ግለሰብም የእጅ ቦምብ እራሱ መርህ አለው ቅን ልብ ያላቸው ሰዎች ላይ አይፈነዳም በማለትም ተናግሯል መረጃውን ከኦዲቲ ሴንትር አላገኘ ነው ውድ ተመልካቾቻችን ለዛሬ ያዝናቸው መረጃዎች ይህን ይመስሉ ነበር ከእናንተ ጋር አብሬያቸው የቆየውት እኔ ከመላዊ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ